ሰላም እንዴት ናችሁ? ውድና የተከበራችሁ የሳሚ ቪአይፒ ዩቲዩብ ቻናል ተከታታዮቻችን፣ እንግዲህ ዛሬ ይዤላችሁ ደግሞ የመጣው የስማርት ሲክስ ፓስዋርድ እንዴት አድርገን ሃርድ ሪሴት እናደርጋለን የሚለውን ነው ማሳያችሁ ማለት ነው። በቅድሚያ ስልካችንን ፓወር በተኑን ይዘን ሽት ዳውን በማድረግ ነው ወደ ፓወር በተንና ፕላስ የምንገባው ማለት ነው። በቅድሚያ ፓወር በተኑን ይዘን ተጭነን ሽት ዳውን እናደርጋለን ማለት ነው። ፓወሩን ተጭነን ከዛ የፓወር ምልክቱን ከላይ ያለውን ይዘን ወደዛ ወደ የት በኩል ወደ ቀኝ በኩል ስናሳልፈው ይዘጋልናል ማለት ነው ስልኩ። ስለዚህ አሁን አብዛኛውን ጊዜ እንደዚህ አይነት ስልኮች ወይም ሳምሰንግ ስልኮች አብዛኛውን ጊዜ እንደዚህ ሽትዳውን በፓወር በተን የምታደርጉ ሰዓት ፓስዋርድ ሊጠይቋችሁ ይችላሉ። ስለዚህ እነዛ ፓስዋርድ በሚጠይቋችሁ ሰዓት በምንድነው የምትጠቀሙት? በፕላስ ወይም በማይነስ ፓወር በተን ተጠቅማችሁ በሁለቱ ነው ሽትዳውን ሊሆንላችሁ የሚችለው ማለት ነው። በፓወር በተኑ ብቻ ከሆነ ፓተርን ይጠይቃቸዋል ማለት ነው። ስለዚህ በዛ መልኩ ነው እናልፈው የምንችለው ማለት ነው። ስለዚህ እንግዲህ ወደ ሃርድ ሪሴቲንጉ ስንገባ ቀጥታ እዚህ ጋር የምንጠቀመው ፓወር በተን እዚች አለች፣ ፕላስ ደግሞ እዚህ አለ፣ ማይነስ ከታች አለ። ስለዚህ የምንጠቀመው እኛ ግን ፓወር በተንንና ፕላስ ምልክትን ነው ማለት ነው። ስለዚህ ሁለቱን በአንድ ጊዜ ጫን ብዬ ጠብቃለሁኝ። እዚህ ጋር እንደምትመለከቱት ፓወር በተኑንም ፕላሱንም ፕረስ አድርጌ እጠብቃለሁ። ሲያስነሳለኝ ፓወር በተንን እለቅና የፕላስ ምልክትን ፕረስ ነው የምንጠቀመው ማለት ነው። ተከታተሉ እያያችሁ። አሁን ፕረስ አድርጌ እየጠበቅኩ ነው እስኪ ከፍትልኝ ድረስ ማለት ነው። ቸኩላችሁ አንዱን ምናምን የምትለቁት ከሆነ ልትስቱ ሊያልፋችሁ ይችላል። ስለዚህ በጥንቃቄ በማሳያችሁ መልኩ አድርጋችሁ። ስለዚህ አሁን ፓወር በተኑን ትለቁና ፕላሷን ያው ፕረስ አያችሁት? ይሄ ኖ ኮማንድ የሚለው ሲመጣላችሁ ቀጥታ ያውን ወደ ሲስተሙ ላይ ያስገባን ነው ማለት ነው። በዚህኛው አትመጡና አሁንም ፕላስንና ፓወር በተንንና ፕላስን አሁንም አንድ ጊዜ ብቻ ክሊክ እያደረጋችሁ ትለቁታላችሁ ማለት ነው፣ እስኪመጣላችሁ ድረስ ማለት ነው። ስለዚህ ክሊክ እንዳደረግነው መጣልን ማለት ነው። ስለዚህ እንግዲህ የምትመለከቱትኝ እዚህ ጋር ሪቡት ሲስተም ኒው ይለናል። ስለዚህ ሪቡት ሲስተም ኒው የሚለው ቀጥታ ኖርማሊ ፎርማት ሳያደርግ ስልካችን እንዲከፍት የሚያደርግልን ነው ማለት ነው። እዚህኛዋ ስንመጣ አሁን የምንጠቀማት እንግዲህ ኢንተርን እንደ ኦኬ ነው የምንጠቀማት። እዚህ ጋር ስንመጣ ከዚህኛው ጋር ስንሄድ ደግሞ ማይነስን ደግሞ ወደታች ለማውረድ እንጠቀማታለን፣ ፕላስን ደግሞ ወደ ላይ ለማውጣት እንጠቀምበታለን ማለት ነው። ስለዚህ አሁን በማይነስ ወደታች ማንን ነው የምጠቀመው? እኔ ስልኩን ፎርማት ላደርገው ነው ማለት ነው። እዚች ጋር አምስተኛው ላይ እንወርድና አፕላይ ከሚለው ዝቅ ብለን ዌብ ዳታ አለ። ዌብ ዳታ ፋክተር ሪሲት የሚለው ጋር ነው የምንጠቀመው ማለት ነው። ስለዚህ ዌብ ዳታ ፋክተር ሪሲት የሚለው ምንድነው? ሙሉ ፋይሉን አጠፋዋለሁ ነው የሚለን ማለት ነው። ስለዚህ ይሄኛው ደግሞ ቪው ሪከቨሪ የሚለን ደግሞ ሎጊን ሪከቨሪ ማድረግ ከፈለግነ በሪከቨሪ መልኩ እንዲቀመጥልን የሚያደርግልን ነው ማለት ነው። ስለዚህ እኔ ግን በሪከቨሪ መልኩ አልፈለኩትም ማለት ነው። ሙሉውን ፎርማት እንዲያደርግልኝ የፈለኩት ማለት ነው። ስለዚህ ምን እንጠቀማለሁ? ዌብ ዳታ ፋክተር ሪሲት የሚለውን እመጣና በዚህኛዋ በፓወሯ እንደምን እጠቀማለሁ? እንደ ኢንተር እጠቀማለሁ ማለት ነው። እዚህ ጋር የምታዩት ካንስል አለኝ። ካንስል የሚለው እንደ ኢንተር ከተጠቀሙት በፓወር በተን ይመልሰዋል፣ ወደ ነበረበት ፎርማት ሳያደርግ ይመልሰዋል ማለት ነው። ፋክተር ዳታ ሪሲት የሚለው ጋር ከታች በማይነሱ ካወረዱት ደግሞ በዚህኛዋ በማይነስ ምልክቷ በማይነስ ወደ ታች ሳወርዶ ደግሞ ፋክተር ዳታ ሪሲት አለ። ይሄን አሁን ኢንተር ካልሁት ወደ ፎርማት ያስገባዋል ማለት ነው። አሁንም ወዴት ኢንተር ለዋለሁ። ስለዚህ እዚህ ጋር የምትመለከቱት እዚህ ጋር ፎርማት አድርጎ ዊፒንግ ዳታ ይለና ፎርማቲንግ ዳታ እያለን ነው። ስለዚህ ፎርማት እያደረገው ነው እያለን ነው። ስለዚህ እንጠብቀዋለን ማለት ነው። የፎርማቲንግ እያደረገው ነው። ስለዚህ ፎርማት አድርጎ ጨርሶልናል ማለት ነው። ስለዚህ እንደምትመለከቱት ፎርማት አድርጎ ዳታ ዌብ ኮምፕሊት ብሎናል፣ ጨርሶላችኋል እያለን ነው። እዚህ ጋር መጨረሻው ላይ ዳታ ዌብ ኮምፕሊት ብሎናል፣ ጨርሷን እያለን ነው። ስለዚህ ከላይ ሪቡት ሲስተም ኒው የሚለው መጣልን ማለት ነው። ስለዚህ ሪቡት ሲስተም ኒው የሚለውን ምን እናደርገዋለን? በፓወር በተኑ ኢንተር እንለዋለን ማለት ነው። ስለዚህ ጠብቁ።
ስለዚህ ወደ እንትኑ ቋንቋ ምናምን እንግሊዘኛ ቋንቋ ያስመርጠናል። ከዛ ያልና ኢሜይላችንን ኢሜይል ካለን ኢሜይል ከሌለን ደግሞ ካሁን በፊት የሌላ ሰው ስልኩ የሌላ ሰው በሚሆንብን ሰዓት ስልኩ ኢሜይሉን የዛን ሰው ኢሜይል ማስገባት አለብን። ከሌለው ብዙ ጊዜ ወደ እንትን ነው ሊጠይቀን የሚችለው ማለት ነው አርፒ። እዚህ ላይ መቸኮል የለባችሁም፣ መጠበቅ አለባችሁ ግዴታ። ስለዚህ በዚህ መልኩ መጣልን ማለት ነው። ስለዚህ ከላይ ምን ማድረግ አለብን? ላይ ቋንቋችንን እንመርጣለን ማለት ነው። ስለዚህ እኛ የምንጠቀመው እኔ የምጠቀመው እንግሊዘኛ ስለሆነ ዩናይትድ ስቴትስ እንግሊዝ የሚለውን እንጠቀማለሁ ማለት ነው። ከዛ ከታች ስታርት የምትለውን እንጠቀማለን ማለት ነው። እዚች ጋር ስታርት የምትለውን እንጠቀማለን ማለት ነው። ልክ እንደዚህ ሰርች ያደርግልናል። እዚህ ጋር አሁን ምን ይለናል? ኢትዮጵያ የሚለውን ራሱ መርጦልናል። ካልመረጠው እኛ ይችን እንመርጣለን ማለት ነው፣ ኢትዮጵያ የምትለውን። ከዛ እዚች ጋር ምን እንላለን? ኔክስት እንለዋለን። አሁንም ኔክስት እንለዋለን። ስለዚህ አሁን እዚህ ጋር ምን ይለናል? ኢትዮ ቴሌኮም ይለናል። የሞባይል ፐርፎርማንስን ኢትዮ ቴሌኮም እንመርጥለትና አሁንም በተመሳሳይ እዚህ ጋር ኔክስት የምትለያ ታያቸዋል። ኢትዮ ቴሌኮም የሚለውን ከመረጡ በኋላ ኔክስት። አሁንም ኢትዮ ቴሌኮም የሚለውን አክቲቭ አረግኩለትኝ። ከዛ ኔክስት። አሁን እዚህ ላይ ኮኔክሽን ቱ ዋይፋይ ይለናል። ስለዚህ ዋይፋይ ካለ ዋይፋይ ግዴታ ማስገባት አለብን። ስለዚህ አሁን እዚህ ጋር ምንድነው ካሁን በፊት ስልኩ ጎግል አካውንት ካለበት ነው እንደዚህ የሚጠይቀን። ስለዚህ ጎግል አካውንት ባይኖርበት ኑሮ ቀጥታ ስኪፕ የሚለው ያሳልፈን ነበር ማለት ነው። ስለዚህ ግዴታ ይሄን የጎግል አካውንት አስገብተን ማለፍ አለብን ማለት ነው። ከዛ ውጪ አንደኛ ዋይፋይ ኮኔክት ማድረግ አለብን፣ ሁለተኛ ደግሞ ጎግል አካውንታችንን የነበረውን ካሁን በፊት ስልኩ ሪሲት ሃርድ ሪሲት እስኪደረግ ድረስ የነበረበትን የጉግል አካውንት ኢሜል ነው ማስገባት ያለብን ማለት ነው። ስለዚህ ይሄን ኢሜል ካላስገባን አብዛኞቹ ስልኮች ወደ ኤፍአርፒ እንትን ሊወስዱን ይችላሉ ማለት ነው። ስለዚህ የማሳያችሁ አሁን ይሄ ሃርድ ሪሲቱ ነው ማለት ነው። ቀጥታ እንትናችንን ዋይፋያችንን ኮኔክት አድርገን አሳያችኋለሁ ማለት ነው። ስለዚህ ይሄን እንትኑን አስገባለሁ ማለት ነው። ይችኛዋን አስገባለሁኝ ዋይፋዩ። ስለዚህ ራሴን አስገብቻለሁ። እዛ ኮኔክት ነው ምለው ማለት ነው። እዚች ኮኔክት ላታለሁ ዋይፋዩን ካስገባው በኋላ። ስለዚህ እንደምታዩት አሁን ዋይፋዩን ትክክለኛ ሲያገኝ ኮኔክት ሆነልኝ ማለት ነው። ከዛ እዚች ጋር መጣና አይ ሃቭ የምትላለች እዚች ታች ላይ አይ ሃቭ የምትለውን እጠቀማለሁ። ይችኛዋን አክቲቭ አረግና ከዛ እዚች መጣና ኔክስት የምትለውን እጠቀማለሁ ማለት ነው። ኔክስት ዛ ቼኪንግ ፎር አፕዴት እያለ ነው። እንደዚህ እንትን በሚል ሰዓት ግዴታ መጠበቅ አለብን። ሁሌም ሶፍትዌር ላይ መቸኮል አይኖርብንም። ቀስ ብለን እሱ በሚያዘንና በሚሰጠን መልኩ ነው እየሞላን የምንሄደው ማለት ነው። ስለዚህ ቀጥታ ያኛውን ያመጣልናል ላይ ኮፒ አፕ ኤንድ ዳታ የሚለው አለ። እቺኛዋን ኔክስት የምትለው ነው የምንጠቀማት ማለት ነው። እቺኛዋን ዶንት ማለት እንችላለን። እዚህ ጋር ያለችውን ዶንት ኮፒ የምትለውን ኮፒ እንዳያደርግብን ከፈለግነ እንደምታዩት የነበረውን ፓስዋርድ አስገብተህ ማለፍ የምትችል ከሆነ እያላይ ነው። ነገር ግን እኔ ስለረሳሁትኝ ማለፍ አልችልም ማለት ነው። ስለዚህ ወደ ኋላ ባክ ብዬ ቀጥታ እኔ በሞባይል እንትኑ ስለገባሁኝ ቀጥታ መልስና ኖርማል በጉግል ኢሜል ገባለሁ ማለት ነው። ስለዚህ ኖርማል በጉግል ኢሜል የሚያስገባችሁ ማለት ኢሜሉን የምታስታውሱት ከሆነ በድንገት ቢዚ የሚሆንባችሁ ከሆነ በራሳችሁ ሪሲት የምታረጉ ከሆነ ፓስዋርዱን ማስታወስ የምትችሉ ከሆነ በዚህ መልኩ ታልፉታላችሁ። ነገር ግን ቀጥታ ጉግል አካውንቱንም የማታስታውሱት ይሄንም የማታስታውሱት ከሆነ አብዛኛውን ጊዜ እንደዚህ አይነት ኬዝ የሚገጥማችሁ ሰዓት ወደ ኤፍአርፒ እንትን ሊገጥማችሁ ይችላል ማለት ነው። ስለዚህ ቀጥታ አሁን እኔ ባክ ብዬ ወደ ኋላ መለስና ወደዚህኛው መለስና በጎግሉ እገባለሁ ማለት ነው። ቀጥታውን አስገባኝ። እዚህ ጋር እንደምትመለከታችሁ የጎግሉ አለ። አሁን ሁለተኛ እንትን ያለልኝ ይሄ ጎግሉ አለ። ስለዚህ ቀጥታ እንዳመጣልኝ ይሄኛው ፓስዋርዱን ማስታወስ የምትችሉ ከሆነ ነው የሚለን ይሄኛው። ስለዚህ ይሄን ፓስዋርድ ማስታወስ ስለማንችል
በዚህኛው በጎግል አካውንቱ ማለፍ ከቻላችሁ እያለን ነው። ስለዚህ ጎግል አካውንቱን አንድ ጊዜ ክሊክ አደርገዋለሁ ማለት ነው። አሁን እዚህ ጋር ምንድነው ኢሜል ኦር ፎን ነምበር ነው የሚለኝ። ስለዚህ እዚህ ጋር ኢሜሉን አስገባለሁኝ። እዚህ ላይ ኢሜሉን አስገባለሁ ማለት ነው። ኢሜሉን አስገብቻለሁ ማለት ነው። ኢሜሉን ካስገባው በኋላ ቀጥታ እዚች ያለችውን ኔክስት ላታለሁ ማለት ነው። እዚህ ጋር ደግሞ እንደምታዩትኝ ኢንተር ዩር ፓስወርድ ይለኛል። ስለዚህ የኢሜልህን ፓስወርድ አስገባ እያለኝ ነው። ፓስወርዱንም ላስገባና ለዚህ ጋር ኔክስት ላለሁኝ ኔክስት ከዛ አድ ፕሪቪው አካውንት ነው የምለው እዚህ ጋር አድ ፕሪቪው አካውንት አሁን ሞር እንለዋለን አክሴፕት እንላለን። እዚህ ጋር ኖ ቲንክስ ነው የምንላት። አሁንም በድጋሚ ኖ ቲንክስ ስኪፕን የምንለው እዚች ጋር ስኪፕ እንላታለን። አሁን በድጋሚ አሁን እዚህ ጋር ፓተርን አስገብታችሁ ማለፍ ከፈለጋችሁ እያለኝ ነው። ስለዚህ እኔ ፓተርን እፈልጋለሁ። ሎክ ስክሪን ኦንሊ የምትለዋን ፓተርን አሁን እመርጥላታለሁ። ከዛ እኔ ፓተርኔን ሰጥቼው አልፋለሁ ማለት ነው። ኔክስት አሁንም በድጋሚ ኮንፊርም ድገም እያለኝ ነው። ኮንፊርም እዛ እንጠብቀዋለን ማለት ነው። ስታርት እንለዋለን እዚህ ጋር ስለዚህ በዚህ መልኩ ጨርሶልናል ማለት ነው። በዚህ መልኩ አድርገን እንጨርሳለን። ሃርድ ሪሴት እንደዚህ በዚህ መልኩ አድርገን ሃርድ ሪሴት እናደርጋለን ማለት ነው። ስለዚህ በቀጣይ ፓርት 2ን ይዤላችሁ የምመጣው እንግዲህ የጎግል አካውንት ወይም ኢሜል እንዴት አድርገን ክሬት እንደምናደርግ ነው ማሳያችሁ ማለት ነው። ስለዚህ ስለተከታተላችሁ እናመሰግናለን። ዩቲዩባችንን ሰብስክራይብ፣ ሼር በማድረግ እንተባበሩን።